ሰላም እንዴት ናችሁ? ተመልሰን መጥተናል። ዛሬም 3 ገራሚ የሆነ ዌብሳይት ይዘን ቀርበናል። ዛሬ የምናየው የመጀመሪያው ዌብሳይት wolframalpha.com ይባላል። ይሄም ዌብሳይት ምን መሰላችሁ የሚሰራለን ማንኛውንም ጥያቄዎች ማስ ሊሆን ይችላል፣ ፊዚክስ ሊሆን ይችላል፣ ኬሚስትሪ፣ አርት ሪሌትድ የሆነ ነገር ሊሆን ይችላል፣ ከአካውንቲንግ የተያያዘ ከፐርሰናል ፋይናንስ ኤኒቲንግ ማንኛውንም ጥያቄዎች ይሰራልናል ማለት ነው። እና አሁን እንዴት ልንጠቀም እንደምንችል አጠቃቀሙም እንደዚህ ነው። wolframalpha.com ብለን ሰርች እናደርጋለን። ልክ እንደገባን የመጀመሪያው የሚያመጣልን ሆም ፔጃችሁ ይሄን ይመስላል። ልክ እንዳልኳችሁ ቀደም እዚህ ጋር የተለያዩ ጥያቄዎችን መስራት እንደምንችል ማስ፣ ሳይንስ፣ ሶሳይቲ፣ ኤቭሪዴ ላይፍ የፈለጋችሁትን መስራት እንደምትችሉ እዚህ ጋር ይናገራል። እንዴት እንደሚሰራም እዚህ ጋር ነው ጥያቄው የምንጽፈው። እዚህ ጋር እንጽፋለን። ማስ ከሆነና ታይፕ ማድረግ ከፈለግን እዚህ ጋር እንደምታዩት ኪቦርድ አለ። የተለያዩ ኤግዛምፕሎች ይኖራሉ ፕሪዲፋይን ተደርጎ የተሰሩ ምናምን። ሌላ ደግሞ አፕሎድ የሚል ኦፕሽን አለ። ይሄ ግን ያው ክፍያ ለሚከፍሉት ለነሱ ነው። የኛ ፍሪ ቨርዥን ስለሆነ የምንጠቀመው ያን ያክል ታይፕ ማድረጉ በቂ ነው ብዬ ነው የማስበው እኔ። ወደ እስቲ አንድ ጥያቄ እንስራና ልክ ነው ወይስ አይደለም የሚለውን እንየው። እዚህ ጋር ጥያቄዎች አሉ። ለምሳሌ ይሄን ሶልቭ ዘ ኢኩዌሽን ምናምን ነው፣ ካልኩለስ ነው። እሺ ሰርች እናድርገውና መልስ እንደሚያመጣልን እንደማያመጣልን ቼክ እናድርግ። ቡም እዚህ ጋር መጣልን ማለት ነው። የኤክስ ቫልዩ እንደዚህ ነው ብሎ መጣልን። የተለያዩ ሌላም ነገር ማወቅ ከፈለጋችሁ ምናምን በግራፍ ሰርቶልን ምናምን አመጣልን ማለት ነው። ሌላ ምን ድገም ካላችሁ ይሄን ቼክ እናደርግ። ሶልቭ ዘ ኢኩዌሽን ይላል። ኮፒ እንበልና ይሄን ኢኩዌሽን ሶልቭ አድርጎልና የኤክስ ቫልዩን አመጣልን ማለት ነው። ማይነስ አድርጎ ኢቭን ግራፍን ስለሆነ አመጣ። በነምበር ላይን በተለያዩ በሚፈለጉ ሊሆን የሚችሉት አሁን ይህን ጥያቄ በዚህ መልኩ ልትጠይቁ ትችላላችሁ ብሎ በሚያስበውም አመቶልናል ማለት ነው። የመጀመሪያው ዌብሳይት ይሄን ይመስላል። ዛሬ ይዘንላችሁ የቀረብነው ሁለተኛው ዌብሳይት ፎቶፊያ ይባላል። ብዙ ጊዜ ፎቶሾፕን ልንጭን ፈልገን ሙሉ ፓኬጅ አተን ሊሆን ይችላል፣ ወይ ደግሞ ፒሲያችን ራሙ ትንሽ ይሆናል። ራም ባደረግን ጊዜ ፒሲያችን ቢዚ የሆነ ተቸገረን ሊሆን ይችላል፣ ወይ ደግሞ የፒሲያችን ሃርድ ዲስክ ስፔስ አንሶልን ሊሆን ይችላል እና ፎቶሾፕን መጠቀም ፈልገን በሰዓቱ ሳናገኝ ቀርተን ምናምን ሊሆን ይችላል ማለት ነው። አሁን ይሄ ዌብሳይት ምንድነው የሚያደርገው? ያን ችግራችን ነው የሚቀርፍልን ማለት ነው። ፎቶፊያ ማለት ፎቶሾፕን በዌብሳይት መጠቀም ሙሉ ፎቶሾፕ የሚሰጠን አገልግሎት ይሰጥልናል ማለት ነው። እንዴት ፎቶፊያን ልንጠቀም እንደምንችል ላሳያችሁ። እዚህ ጋር ፎቶፊያ ብለን ሰርች እናደርጋለን። ልክ እንደገባን ይሄን ነው የሚያመጣልን። እዚህ ጋር ፍሪ ቴምፕሌቶች አሉ ተሰርቶ የተቀመጡ በፊት ከኮምፒውተራችን ወይ ከፋይላችን .psd.ai ምናምን ተብሎ ሴቭ የተደረጉ ፋይሎች ካሉ ቀጥታ መክፈት እንችላለን። አሁን እኔ ኒው ፕሮጀክት ብዬ ላሳያችሁ። ኒው ፕሮጀክት ስንል እዚህ ጋር ቴምፕሌቶች አሉ። በየትኛው ቴምፕሌት መክፈት የምትፈልጉት ወይስ የራሳችሁን ክሬት ማድረግ የምትፈልጉት የሚለው አለ። በሁለቱም እንሂድ። ለምሳሌ ቴምፕሌቱን ጠቅም ይሄ ነው። ይሄን ቴምፕሌት እንደፈለኩት አድርጌ የራሴ እንደሚሆነኝ አድርጌ ዲዛይን ካደረኩት በኋላ .psd ብሎ ሴቭ ማድረግ እንችላለን። ከፈለግን ደግሞ ኤክስፖርት አስ png jpg ጊፍ ማድረግ እንችላለን ከፈለግነው። ቴምፕሌቱን መጠቀም ካልፈለግን ደግሞ ክሬት ዋይት ብላንክ የሆነ ክሬት ማድረግ እንችላለን። እዚህ ጋር እንደምታዩት ደግሞ ሳይዙ ምን አይነት ሳይዝ ይሆንልን የሚለው የፌስቡክ ከቨር ሳይዝ የሚያክል ይሁን፣ የኢንስታግራም ፒክቸር ይሁን፣ የዩቲዩብ ፕሮፋይል ይሁን የፈለግነውን እዚህ ጋር ማድረግ እንችላለን። ኢቭን ፕሪንት ሳይዞች አሉ፣ ስክሪን ሳይዞቻችን አሉ።
አዶች ክሬት ማድረግ ከፈለግን እዚህ ጋር አለ ሞባይል ቤዚካሊ ፎቶሾፕ በዌብሳይታችን እንዴት ነው አሪፍ አይደለም ይሄ በጣም ላይፋችን ያቀልናል ብዬ አስባለሁ ሁለተኛው ዌብሳይት ይሄን ይመስላል ማለት ነው ዛሬ ይዘንላችሁ የቀረብነው ሶስተኛውና የመጨረሻው ዌብሳይት cleanup.pictures ይባላል ይሄም ዌብሳይት ምንድነው የሚሰራው መሰላችሁ የሆነ ፎቶ ኑሮን ባክግራውንድ ላይ ያልፈለግነው ነገር ገብቶ ወይ ደግሞ ከጓደኞቻችን ጋር ፎቶ ተነስተን የኛ ፎቶ ጥሩ ወጥቶ የነሱ መጥፎ ከሆነ ኦር የተለያዩ ነገሮች ሀፕን ካደረጉና ያን ፎቶ አሪፍ የሆነውን ፓርት ማስቀረት ከፈለግንና አጠገቡ ያለውን ነገር ማጥፋት ከፈለግን እንደዛ አይነት የሚሰራልን ዌብሳይት ነው በጣም ደስ ይላል የትኛውንም ፎቶ እንደፈለግነው አድርጎ ከስተማይዝ አድርጎ ነው የሚያወጣልን እንዴት እንደሚሰራ ላሳያችሁ እዚህ ጋር እንገባና cleanup.pictures ብለን ሰርች ብናደርግ ጉግል ላይ ወስደናል የመጀመሪያው የመጣውን የመጀመሪያውን ዌብ ፔጅ እንነካዋለን ማለት ነው እዚህ ጋር በጣም ኢዚ ነው ለመጠቀም ራሱ ቀላል ነው ፎቶአችሁን እዚህ ጋር አስገቡ ይለናል ፎቶአችንን እንምረጥና ሼን ፎቶ መረጥኩኝ እኔ እዚህ ጋር እንደምታዩት ይሄ አሁንችን ሰው ማስወገድ ፈለኩኝና ብሩሻችን ሳይዙን እዚህ ጋር ትልቅ ማድረግ ከፈለገን ትንሽ ማድረግ ከፈለገን ማሳነሻ መተለቅ ያለልን ማለት ነው እዚህ ጋር ክሊን እናድርገው እኔ በዚህ ብሩሽ እሺ ያወጣለን ማለት ነው እስከፈለግነው ድረስ ክሊን እናደርጋለን ነው እዚህ ጋር እንደምታዩት በጣም ጽድት አድርጎልን አወጣለን ማለት ነው እዚህ ጋር የፈለግነውን ነገር መስራት እንችላለን ከፈለግን እዚህ ጋር ኤችዲ እንላለን ኤችዲ ለማድረግ ደግሞ ሳይን ኢን ማድረግ አለብን ፍሪ ነው በሚገርም ሁኔታ ፍሪ ነው ሳይን ኢን ማድረግ አለብን ማለት ነው ይሄ አሁን ያደረግነው ክሊንአፕ አጥጋቢ ከሆነ ዳውንሎድ እንለዋለን አሁን እዚህ ጋር ዳውንሎድ ያደረግነው ፎቶ ነው ምን እንደሚመስል ይሄን ይመስላል ማለት ነው አስወጣለን መጀመሪያ የነበረውን ፒክቸር አይታችሁታል ጽድት አድርጎ አወጣለን ማለት ነው ኦሪጂናል ፒክቸሩ ይሄ ነው የሚመስለው እኛ ከሰራን በኋላ ደግሞ እንደዚህ ሆነልን ማለት ነው በጣም የትኛው ነው ፒክቸር እንደዛ ማድረግ እንችላለን ዳውንሎድ የምናደርገውን ደግሞ ኤችዲ ማድረግ ከፈለግን ቀደም እንዳልኳችሁ እዚህ ጋር ኤችዲ የምትለዋን ነካና ሳይን ኢን ማድረግ ነው የሚጠበቅብን ኮምፕሊትሊ ደግሞ በጣም ፍሪ ነው ሁሉ ነገሩ ፍሪ ነው ማለት ነው በጣም አመሰግናለሁ ስለ ተከታተላችሁን ቀጣይ እንደዚህ አይነት ዌብሳይቶችን እንድናሳያችሁ ጥቆማ እንድንሰጣችሁ ሪቪው እንድናደርግ ላይክ ሼር ሰብስክራይብ በማድረግ